ሁሉም ሰው እንግዲህ የራሱ የሆነ ደካማ ጎን አለው። ያን ደካማ ጎን ተጠቅመን የፈለገንን ማድረግ እንችላለን። ሴቶችም የራሳቸው የሆነ ደካማ ጎን አላቸው። ከነዛ ውስጥም መርጬ እኔ አንዱን ወይም ጥሩ ደካማ ጎናቸውን ወይም በቀላሉ ልታገኙት የምትችሉትን ደካማ ጎን አሳያችኋለሁ። ለመጀመሪያ ጊዜ ወደ ፍቅር ጎጆ የመጣችሁ እኔ አቢና እባላለሁ። የፍቅር ጎጆን ሰብስክራይብ ብታደርጉ የተለያዩ የፍቅር ትምህርቶች እንዲሁም አዝናኝና ወቅታዊ የሆኑ ፕሮግራሞችን ቶሎ ማግኘት ይችላሉ። ወደ ዛሬው ፕሮግራም ስገባ ከሴቶች ውስጥ አንድ ደካማ ጎን ብዬ ለእናንተ ላቀርብላችሁ ያሰብኩት ወይም ከደካማ ጎኖች ውስጥ መርጬ ለእናንተ ላቀርብላችሁ ያሰብኩት አብዛኞቹ ቆንጆ ሴቶች አንድ ደካማ ጎን አላቸው። እርሱም አብሯቸው የሚሆን ወንድ ራሱን ሁኔታዎችን እንዲሁም እሷን የተቆጣጠረ እንዲሆን በጽኑ የመፈለግ አባዜ ነው። እንግዲህ ይሄን አሁን የተናገርኩትን እስቲ እንዴት ነው እናንተ የተረዳችሁት? እኔ ደግሞ ላሳያችሁ። በርካታ ወንዶች ደግሞ መልከ መልካም የሆነች ሴት ካላገወደድሁላት ትታይ ትሄዳለች የሚል ፍርሃት አለባቸው። ለዚህም ነው የሚያሽቃብጡት ማለት ነው። በአንጻሩ ደግሞ ሴቶች የሚሽቆጠቆጥ ወንድ ባለመፈለጋቸው ወንዶች ሲቀያየሩ እድሜያቸውን ይገፋሉ። ያዘዟቸውን ሁሉ ለሚፈጽሙላቸው ወንዶች እንዲያውም ንቀት ነው የሚያሳድሩት። ማለት የምትልህን አታርግ ማለት አይደለም፣ ግን ስትልክህ ወዴት ስትጠራህ አቤት ማለት የለብህም። ሁል ጊዜ ኮራ ማለት አለብህ። ይህን ለማረጋገጥ ደግሞ ሴቶች ለጓደኞቻቸው ነገሮችን እንዲገዙልኝ የምጠቀምበት ልጅ ነው፣ አሻንጉሊቴ ነው ምናምን እያሉ ሁሉ ማውራታቸው በቂ ነው ይሄን ለመግለጽ። ወንዶች ብዙ ጊዜ ትናደድና ትሄድብኛለች ከሚል ፍርሃት የተነሳ ይሽቆጠቆጡላቸዋል። እውነታው ግን ጠብር ግፍ ማለት ሴቷ የባሰ እንድትሸሽ ያደርጋታል። ስለዚህ መፍትሄው መለማመጥም ሆነ ሌሎች አልጫ ወንዶች የሚያደርጉትን ነገር ማድረግ ማቆም ነው። ልዩ መሆን አለብን። ልዩ ሁንላት። ከሴት ጋር ስታወራ ከጓደኛ ወይም ከወንድም ጋር እንደምታወራ አድርግ። ይህን የማደርገው ጓደኛዬ በመሆንህ ለራስህ ስል ነው የሚለው ከጓደኛ ጋር ስታወራ የምትጠቀምበትን ድምጽ ተጠቀም። ንቆራትም ማለት ፎግራት። ስጋቶቿንም እያነሳ አስቅባት። ሌሎች ለሴት የሚስቆጠቆጡ ወንዶች እያነሳ ሙድ ያዝ። ይሄ አሪፍ ነው ማለት የሴቶችን ልብ ለማግኘት አንደኛው መንገድ ነው። ሴቶች ከሚለማመጧቸው ሀብታም ወንዶች እንዲሁም ካጎብዳጅ በጣም ቆንጆ ወንዶች ጋር ስሜታቸውን ለማርካት ይተኛሉ። ነገር ግን ከሁሉም በላይ ራሱን የሚጠብቅ ወጪዎቹን ለመሸፈን የሚበቃ ገንዘብ የሚሰራ ማለት ሰርቶ ለመለወጥ የሚያስብ ተረበኛ፣ ቀጥተኛ፣ የሚፈታተናት፣ በራሱ የሚተማመን ቀልደኛ፣ ሁሌም የሚፈታተናት እና መቼም የማይለማመጣት ወንድ ከየትኛውም ወንድ በበለጠ በሴት ዘንድ ተፈላጊ ነው። በነገራችን ላይ ወንድ ልጅ አሁን የነገርኳችሁን ባህሪዎች ሲያሟላ አልፋ ወንድ የሚባል አለ። አልፋ ወንድ ማለት በቃ የወንድ ቁንጮ ወይም የወንድ ትልቁ ማለት ነው። ስለ አልፋ ወንድ ፕሮግራም ሰራላችኋለሁ፣ እየተዘጋጀሁበት ነው። አልፋ ወንድ የሚያሟላውን ባህሪያት ወደ 33 አካባቢ የሚጠጋ ባህሪ አለው አልፋ ወንድ። እሱን ማሟላት ስትችል ምንም አይነት ሴት ከእጅህ አትወጣም ማለት በቃ አልፋ ወንድ ማለት ሴቶች ትክክለኛ የሚወዱት አይነት ወንድ ነው ማለት ነው። ስለሱም ፕሮግራም እየሰራሁላችሁ ነው፣ ተከታተሉ። በቅርብ ጊዜ እለቃለሁ። እንደዚህ አይነት ወንድ ደግሞ ገላዋን ብቻ ሳይሆን ፍላጎቷና አእምሮዋንም ያሸንፋል። የተባለው ነገር ካልተዋጠልህ በርካታ ቆነጃጅት ሴቶች ወደሚገኙበት አካባቢ ጎራ በልና አንተም ይሄ አልጫ ከሚባሉት ወንዶች አንዱ ስለሆንክ ካልፈራክ ማለቴ ነው ለተወሰኑት አሳይተህ እውነታውን አረጋግጥ። ምንም ትርጉም ባይሰጥህ እንኳን ሴቶች የሚያደርጉትም ሆነ የሚናገሩት
እያንዳንዱ ነገር ከጀርባው ጥሩ ዓላማ አለው። ድራማ ብዙ ጊዜ ትኩረት ለማግኘት የሚጠቀሙበት ነው። ቅናት ደግሞ ግንኙነታቸውን መጠበቂያ መንገዳቸው ነው። ፈተና ደግሞ ሰውየው የምሩ መሆኑና ለግንኙነታቸው መስዋዕትነት ለመክፈል ፈቃደኛ መሆኑን ለማረጋገጥ ነው። ስለዚህ ከሴት ጋር ስኬታማ ለመሆን ስትሰራ ነገሮችን ከራስ ጋር አታያይዛቸው። ድራማ፣ ፈተናን፣ የማይገቡ ነገሮች ቢገጥሙ ተስፋ አትቁረጥ። ይሄ ሁሉ የጨዋታው ክፍል ነውና እንግዲህ እነኚህ ያልኳችሁ ነገሮች በማድረግ ብቻ ማለት ትክክለኛውን የሴት ደካማ ጎን አግኝታችኋል ማለት ነው። ስለዚህ በዚህ ተመርኩዛችሁ የምትፈልጓትን ለፍቅር አጋር ማድረግ የምትፈልጓትን ሴት ለማግኛነት ልትጠቀሙበት ትችላላችሁ ማለት ነው። ይሄን መንገድ እንግዲህ ዛሬ ያሳየኋችሁ ፕሮግራም ይሄን ይመስላል። ከዚህ በኋላ በተደጋጋሚ እንደዚህ አይነት ፕሮግራም የምሰራላችሁ ይሆናል። ለሴቶችም ማለት ነው። ለሴቶችም ስለ ወንዶች እሰራላችኋለሁ። እስከዛው ግን ይሄን ቪዲዮ ላይክ፣ ያላችሁን አስተያየት ኮሜንት እንዲቀርብላችሁ፣ እንዲጨመር፣ እንዲቀነስ የምትፈልጉትን ነገር ኮሜንት ላይ መጻፍ ትችላላችሁ። ለጓደኞቻችሁ ሼር እያደረጋችሁ እኔን ማበረታታት፣ ከዚህ በላይ እንድሰራ ማነሳሳት፣ እንዲሁም ቻናሌን ሰብስክራይብ ያላረጋችሁ እያዩአችሁ ነው። ቶሎ ሰብስክራይብ በማድረግ እንድታበረታቱኝ በትህትና ጠይቃለሁ። በቀጣይ በአሪፍ ፕሮግራም እስክንገናኝ ድረስ በያላችሁበት ጥግ ሁሉ ሰላማችሁ ይብዛልኝ።